ምክንያቱም መንፈስ ቅዱስ አያቃጥልም በመጀመሪያ የሰላም መንፈስ ነው የደስታ መንፈስ ነው አንዲት የ56 አመት ሴት ወረቀት ይፍቅ ወረቀት አሰርቶ ነው የመጣውና እጅግ በጣም ከባባድ ዛቻዎች ይደርሱብኛል እነዚህ ዛቻዎች ከደህንነት ቢሮ ከኢንሳ በቦዲው ላይ ግን ትራፒዚየም ማስሉ ላይ በጡንቻው ላይ ያለውን እዚህ ላይ አልተገለጸ ማለት አጥንቱ በላይ ያለ ስጋ ላይ ነው ጉዳት ያለው ነው እሺ ትራፒዚየም ማስል ነው ለጀባችን የሚገኘው እሺ ይሄ ከማስሉ ነው እሱ ነገር ከምን ነው የመጣው ከድብደባ ነው ለሚስት ባል መሆን አትፈልግም ወይ አለኝ ከዛ በኋላ ትንሽ ቆንጠጥ አድርጉታላቸው እስኪ ነጋ ድረስ ያለ ውሃ ያለ ምግብ ጀርባይን ስፔሻሊ እዚ ኡነታው ምንድነው የሚለው ነገር በሶሻል ሚዲያ ላይ ተላልፎ ነገሮችን ለማጥራት ነው እዚ ድረስ የመጣውት ብዙ ሰዎች ስቀዋል ፈን አርገዋል ተዝናንተውበታል አውቀው ነው ውሸት ነው የተደራጀ ውሸት ነው 56 አመት የሚለው ከየት የመጣው ነው ቆይ በተያዘ ቡርቴ ቲሸርት አትሞላታል ቡርቴ ከፍተኛ መነጋገሪያ ሆናለች ቡርቴ ፈምሳለች አንድ ነገር አለ እኔ ራሴ ሳይው ምን ይያረገ ነው ተቃጠልኩ ቡርቴ ዋ ተወኝ በስልክ የሚያወራው ሰው ባለ ስልጣን እንደሆነ ፊል አረጋለሁ እዛ ታርጌታቸውና አላማቸው አንድ ነው በቃ ትንቢት አትናገር አንዳንዱስ ጋር ትርጣሬ መጥቷል ያ ደግሞ ትርጣሬ ምንድነው እንደከጠየቀኝ እንዴት በፕሮፌት ጆሲ ላይቭ ቪዲዮ ለማንም መይታ ውስጥ የሚታይ ነገር እሺ ይሄ ዲስኮቻችን ሲሆኑ ከዚህ ጀምሮ የሚታየው ይሄ ዲስኮቻችን ሲሆኑ እነዚህ ደግሞ ሪፕስ ወይንም የጎድናት እንደምንላቸው እሺ በደንብ አሳድጌ ላሳያችሁ በወቅቱ በጣም ስሜታዊ ስለነበርኩ ወንድሜ ሶፊ አደባባይ ወጥቼ በቁጣ ሁለት መሳሪያ ጥይት ተተኩሶብኛል ሰላም ወዳጅ ሰላም ላንተ እንዴት ነህ እንዴት አለ ድንቅ ነው ደህና ነው ሁሉ ሰላም እንዴት አለ